مسغانا لزيا بتالاكو اصحافو يا ايها الذين امنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون لعلو العلامات جتا يغبوا ترغمو من انت يا مناچو هو صوم بنزيا كن انت بفيت بنبروت حزبوچ اند تصافه هلو بنانتم لا يتصافباچو لت تنققو يكجلالنا معناتنا ብቸኛ ከሆነው ለሱማ አጀጋሪ ከለለው አላህ በስተቀር በእውነት የሚገዙት አምላክ እንደሌለ መሰክራለሁ። እንዲሁም ታላቁ ሐዲሳቸው ረመዳንን ወር በሙሉ እምነትና ምንዳና አስቦ የጾመ ሰው ከዚያ በፊት የነበረው ወንጀሉ ይታበስለታል ያሉት ነብያችን መሐመድ አለይሂ ሰላቱ ወሰላም መልእክተኛው በመሆኑ መሰክራለሁ። ጌታዬ ሰላምህ በረከትህና አዝነትህ በሳቸው ቤተሰቦቻቸው በባልደረቦቻቸው እንዲሁም እስከ ዓለተ ቂያማ መልካሙ መንገድ ለተከተሏቸው ይሁረድ ወይንም ይሁን። ከዚህም በመቀጠል አላህ ሱብሃነ ወተዓላ ረመዳንን ከሌሎች ወይም በሌሎች ወራቶች በማይገኙ በረካታ ስጦታዎችና ልዩ ነገሮች ለየት ያለወራ አድርጎታል። ሲወሱ ወሰማያት መጽሐፎች ወረዱበት መሆኑን የቅም መንገድ መምሪያ ወርነቱን ከዚህ ችሮታዎች ወይም ከነዚህ ችሮታዎች መካከለ የሚጠቀሱት ናቸው። አላህ ሱብሃነ ወተዓላ ሸህሩ ረመዳን الذي انزل فيه القران هدى للناس وبينات من الهدى والفرقان ትላንቀጽ በማውረድ ይህንን ጉዳይ ያብራራል። ትርጉሙም እንዲት ጾሙት የተጻፈባችሁ ኩያ በርሱ ውስጥ ሰዎች መሪ ቅንም መንገድና ወነቱ ሸት ከመለይበት የሚለዩባቸው ገላጮች አንቀጾች ሲሆኑ ቁርአን የወረደበት ወር ነው ማለት ይሆናል። ነብያችን ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ የኢብራሂም መጽሐፎች በረመዳን ወር የመጀመሪያው ለሊት ወረደ። ተውራትም ደግሞ ከረመዳን ወር 6 ቀናት ካለፉ በኋላ ወርዷል። እንጀለም ከረመዳን 3 16 13 ቀናት ካለፉ በኋላ የተወረደ ሲሆን ዘቡርም ከረመዳን 18 ቀናት ካለፉ በኋላ ወርዷል። ቁርአንም እንደዚሁ ረመዳን ወረቅ 24 ቀናት ካለፉ በኋላ ወርዷል። ይህንን ጉዳይ ታላቁ አላህ ሱብሃነ ወተዓላ ያብራራዋል። ግንኙነቱ የተረጋገጠ የሆነ አላህ እንዲህ ይላል፣ ትርጉሙም ባሮቼ ከኔ ጠይቁ እንደሆነ ያ ቅርብ ነኝ የለመነንም ሰው ኩልመና አመራለሁ ወይንም እቀበላለሁ። ስለዚህም ለኔ ታዘዙ በኔም ይመኑ እነሱ ሊመሩ ይከጀላልና ማለት ይሆናል። ይህም ታዲያ የጾም ጸሎት ተቀባይነት ያለው መሆኑን በግልጽ ያንጸባርቃል። ነብያችን አለይሂ ሰላቱ ወሰላም እንዲህ ይላሉ፣ ለአንድ ጾመኛ የማይመለስ የሆነ ጸሎት አለው። በሌላ ሐዲስም እንዲሁ ሶስት ሰዎች ጸሎታቸው አይመለስም፣ ፍትሃዊ መሪ እንዲሁም ጾመኛ እስከሚያፈጥር ድረስ በደለኛን ደግሞ ከደመና በላይ ያነሳታል ጸሎቱን ሰማይም በሮች ከፈቱላታል። ጌታ ሱብሃነ ወተዓላ ምን ይላል፣ እግዚአብሔር በኋላም እንኳን ቢሆን ድል እንድትቀዳጅ አደርጋለሁ። ከነዚያ ረመዳን ወር መለያ ነገሮች እንደዚሁ ደግሞ አላህ ሱብሃነ ወተዓላ ይህን ወር ከእሳት ነጻ መሆኛ ወር ማድረጉ ነው። ነብያችን ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ የረመዳን ወር የመጀመሪያ ሌሊት በገባ ጊዜ ሰይጣናትና አመጸኛ አጋንንት ታሰራሉ፣ የገሃነም በሮች ይዘጋሉ፣ አንድም በር እንኳን አይከፈትም። ጀነት በሮች እንደዚሁ ደግሞ ይከፈታሉ፣ አንድም በር እንኳን አይዘጋም። ከዚያም ለፋፊ እንዲህ በማለት ይለፍፋል፣ ደግን ነገር ከጃይ የሆንክ ሁሉ ወዲና፣ ተንኮል የምትከጅል ደግሞ ከተንኮልህ ታቀብ። በዚህ ወር ለአላህ ከእሳት ነጻ የሚያደርጋቸው ባሮች አሉት። በሌላ ሐዲስም እንዲህ ይላሉ፣ አላህ
بفترة غزي ساعات نصاح يميادرغاچو باروچ አሉት እሱም ያንዳንዱ የሮመዳን ለሊት በሚመጣበት ወቅት ነው ከሰዓት نصاح ይሆናል ማለት አላቁ አላህ በዚህ ድሎት ወይንም ይህንን ችሮታ የሰጠው ሰው ምንም አይነት ሰዓት አይነካው ማለት ነው ጾም ከመልካም ስራ በሮች አንደኛው ነው መለያ ማንኛውም ባሪያ ከሰዓት የሚጠበቅበት መሆኑ ነው ነብያችን አለይሂ ሰላቱ ወሰለም እንዲህ ይላሉ ጾም አንድ ባሪያ ከሰዓት የሚጠበቅበት ስራ ነው በሌላ ሐዲሳቸውም እንደዚሁ አንድ ባሪያ በአላህ መንገድ አንድን ቀን አይጾምም አላህ በዚያ ቀን ጾሙ ምክንያት ከሰዓት የሰባት መጻው ወራት ያል ያራቀው ቢሆን እንጂ ማለት ይሆናል ከርሳቸው አላህ ይወደድና ሙአዝ ኢብኑ ጀበል እንዲህ ብለዋል አንድ ወቅት ነብያችን አለይሂ ሰላቱ ወሰለም ጋር አብሬ ጓዝ ነበር አንድ ቀን ታዳ በጣም ቅርብ ይግኛቸው መጓዝ ጀመርን ያንንም ጊዜ ብቻቸው መሆናቸውን በማወቅ ከሰዓት አርቆ ጀነት የሚያስገባኝን ስራ ነገሩኝ አልኳቸው ያን ጊዜ ስለ አንድ ትልቅ ነገር ነው የጠየቀው እሱም አላህ ያገራለት ካልሆነ በስተቀር ወይም ያገራለት ከሆነ ገር ነው አሉ። ስግደትን በደንቡን ጠብቀህ መስገድህ ዘካንም መስጠትህ ረመዳንንም መጾምህ በቤት ዋጅ ማድረግ ነው ከዚያም እንዲህ አሉ። ለመልካም ስራ በሮች አልነግርህምን ያን ጊዜ አላህ ሱብሃነ ወተዓላ ይህንን ስራን በመትፈጸመበት ጊዜ ጀነት የሚያስገባህ የጾም ስራ ነው። ወሃ ሰዓትን እንደሚያጠፋ ጾም ኃጢያትንም ያብሳል አሉ። እንዱም ጾም ከአላህ ምሕረትን ከሚያስገኙ ነገሮች አንዱና ከጀነት መንገዶች ሌላው መሆኑን አላህ Subhanahu Wa Ta'ala ለጾሚዎች በርካታ ነገሮችን ያዘጋጀ መሆኑን ቅዱስ ቁርአን እንዲህ በማለት ያብራራል ትርጉሙም ሙስሊም ወንዶችና ሙስሊም ሴቶች ምእመናኖች ታዛዦች ወንዶች ሴቶችም አውናተኛ ሴቶች ወንዶችም መጽዋች ሴቶችና ወንዶችም ካልተፈቀደ ስራ ብልቶቻቸውን የሚጠብቁ ወንዶች ሴቶችም አላህም በብዙ አውሾች ወንዶች አላህም በብዙ አውሾች ሴቶችም አላህ ለነርሱ ምረትና ታላቅም እንዳ አዘጋጅቶላቸዋል ማለት ነው ነብያችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል ረመዳንን በሙሉ እምነት ምንዳን አስቦ የጾመ ሰው ከዚያ በፊት የነበረው ወንጀሉ ይማርለታል በዚህ በረመዳን ወር አንድ ሰው በጾም ካሳለፋት የ ምራት የምታስገኘው ቀድር ለሊትም ትገኛለች ነብያችን አለይሂ ሰላቱ ወሰለም አንድ ሰው በሙሉ እምነትና ምራትን ወይንም እንዳናስቦ ቀድርን ለሊት በስግደት ያሳለፈ ሰው ከዚያ በፊት ወንጀሉ ይማርለታል ብለዋል ነብያችን ሰለላሁ ዐለይሂ ወሰለም ጾም ወደ ጀነት ከሚያስገቡ መንገዶች አንደኛው መንገድ መሆኑን ሲያብራሩ እንዲህ ይላሉ በጀነት ውስጥ የውጭ ክፍሏ ከውስጥ በኩል የውስጥ ክፍሏ ደግሞ ከውጭ በኩል የምትታይ አንዲት ክፍል አለች ይቺንም ክፍል ታላቁ አላህ ያዘጋጀው ታዳ ምግብላ በላ ቃሉንም ለዘብላ አደረገ ጾሙንም ላስቀጠለ ነው ይላሉ ከናንተ ከለታት አንድ ቀን አቡ ሁረይራ የሚባሉ ባልደረባ ነብያችን አለይሂ ሰላቱ ወሰለም ባልደረቦችን ከናንተ ማን ነው ዛሬ ጾም ይዞ ያነጋ አሉ ያን ጊዜ አቡበክር እኔ አሉ ከናንተ ማን ነው ዛሬ በሽታኔ ጠየቀ አሉ አቡበክር እኔ አሉ ከናንተ ማን ነው ባስክሪን ሽኝታ የተሳተፈ አቡበክርም እንደዚህ አሉ ከናንተ ዛሬ ለምስኪን ምግብ የሰጠውስ ማን ነው አሉ አቡበክር ያን ጊዜ እኔ አሉ ነብያችን ሰለላሁ ዐለይሂ ወሰለም ያን ጊዜ እነዚህ ባሪዎች በአንድ ቀን በአንድ ሰው አይሰባሰቡ ታላቁ አላህ ጀነት ያስገባው ቢሆን እንጂ አሉ። ነብያችን ጋ አንድ ቀን ሄደው አቡ ኡማማ አልባይሊ የተባሉ ባልደረባ
جنت يم يسجب بين سرا هندي سرا زوجي علو يا نجزي سومنا تبقى يا سوام سايلو منا علواتهم سوام سر مسرتو نما نمي ما رسبت كباري عنا كالله ويم كأجيتا وما كأكلي على مسترنا عندي سوم سوم يا زا انجليلا فطور بما يبت بوتا لجني شلال يا نجزي تادا بسوم الله رمي على رجاتو نجاروتي ميتو ሁሉንም ነገር የሚያፈጣሪ እንዳለና እንዱም ቁጣቱን በመፍራትና ምንዳውንም በመከጀል ይሆናል ታላቁ አላህ ቢቀጥለውን ስጉሙ የሆነውን አንቀጽ አወርዷል እሱም አላህ በማያት ውስጥ ያለውን በሰማያት ውስጥ ያለውን በምድር ውስጥ ያለውን ሁሉ የሚያይ መሆኑን አታምንም ሶስት ሰዎች መካከል መሾካሾክ የለም አራተኛቸው ቢሆን እንጂ ከአምስትም እንደዚሁ የለም ስድስተኛቸው ቢሆን እንጂ ከዚያም ያነሰው የሚበዛ አይኖርም እሱ አብሯቸው የትኛውን ቦታ ቢሆኑም የሚሆን ቢሆን እንጂ በትንሳኤ ቀን የሰሩትን ሁሉ ነገር ይነግራቸዋል ጾም አላህ Subhanahu Wa Ta'ala ወደሱ በማስጠጋት ክብር ከሰጣቸው ኢባዳዎች አንደኛው ነው ነብያችን አለይሂ ሰላቱ ወሰላም እንዲህ ይላሉ አላህ አዘ ወጀለ እንዲህ ብሏል ሰው ልጅ የሰራው ስራ ሁሉ የራሱ ስራ ነው ጾም ሲቀር እሱ የኔ ነው እኔ ምንዳውን ሰጣለሁ በሌላ ሐዲስም እንዲህ ብለዋል የሰው ልጅ የሰራው ስራ ሁሉ እጥፍ ድርብ ይሆንለታል አንድ መልካም ስራ 10 እጥፍ እስከ 700 እጥፍም ሊደረግለት ይችላል አላህ ያን ጊዜም እንዲህ ብለዋል ጾም ሲቀር ጾም የኔ ነው እኔ ምንዳይን በራሴ ሰጣዋለሁ በመሆኑም የእምነቱ ሊቆች ጾም ከሌሎች ኢባዳዎች ለመብለጡ ታላቁ አላህ ጾም የኔ ነው የሚለውን ቃል ብቻ መናገሩ ይበቃዋል ይላሉ። ጾመኛ ሰው ምንጊዜም የፈጣሪን ትእዛዛት ይከታተላል። እዚህ በተባረከው ወርም አላህ ከእሳት ነጻ ከሚያደርጋቸው ባሮች ውስጥ ለመካተት ተስፋ በማድረግ ጥረቶችን ያካሂዳል ወይንም ያጠናክራል። ይህንን ቃል እንተናገርኩኝ ሰለኔና ስለናንተም አላህ ምህረት ለምናለሁ ምስጋና ሁሉ ለአላህ ለጌታችን ይሁን ያአላህ እዝነትና ሰላም ነብያችንና እንዱም በመልእክተኞች መደምደሚያ በሆኑት በነብያችን መሐመድ አለይሂ ሰላቱ ወሰላም በቤተሰቦቻቸውና ባልደረቦቻቸው ላይ ይሁን ሙስሊም ወንድሞቼ ሆይ ከሰዓት ነጻ የሚያደርግ ጾም ያ ጾመኛውን ከመጥፎ ባህሪ ሁሉ የሚገታ እንዱም ሱና ከወንጀል መካከል ጠንካራ አጥር የሚሆን ጾም ብቻ ነው እንደዚህ ካልሆነ ግን አንድ ጾም መንፈስ የምትሰራውን ስራ እንዲከታተላትና እንዲቆጣጣራት የሚያስተምር መሆኑ ካልተረጋገጠ ጾሙ ከሰዓት ነጻ ያደርጋል ሊባል ከቶ አይችልም ለመጥፎ ነገር መጥፎ አጸፋ ያለመመለስ ደጓን ነገር በመልካም ነገር መመለስ ይኖርበታል ታላቁ አላህ ወድቀንም ነገር በሰማ ጊዜ ከርሱ የሚርቁ የሚላንቀጽ አውርቷል እንዲሁም ነዚያ ነርሱ መካከል አንድ ንግግር ወይም እርኩስ ንግግር ሲሰሙ የሚርቁ ይላል በሌላም ደግሞ አንቀጽ በዚያች እርሷ መልካም በሆነችው ጠባይ መጥፎይቱን ተገፍትር ይላል ነብያችን አለይሂ ሰላቱ ወሰላም እንዲህ ብለዋል ጾም መከታ ነው አንዳችሁ ጾም በሚይዝበት ቀን እርኩስ ቃል አይናገር ድምጹንም ከፍ አያድርግ አንድ ሰው ቢሳደበው ወይንም ሊታገለው ይፈልግ እኔ ጾመኛ ነኝ ይበል ኡነተኛ ጾሚ የሚባለው ያ ጾም እንዳ የሚጠቀመበትና ይህም ጾመኛ የጾሙ ገጽታ ለሰዎች በሚያሳየው መልካም ጸባዩ ጎልቶ የሚታይ መሆን አለበት ቃላታት አንድ ቀን ታላቁ አላህ እርም ካደረጋቸው ነገሮች ሁሉ የሚርቅ ማንኛውም ሰው ይህ የጾሙ ገጽታ በይፋ ታይቷል ይላሉ የእምነቱ ሊቆች እንዲሁም እውነተኛ ጾም የሚባለው መልካምን ስራ ሊያበዛ ታላቁ አላህ መልካም ስራ በሚሰራበት ወቅት ተቀብሎኝ ይሆን ወይንስ አልተቀበለ ይሆን ይያለ የሚሰጋ መሆን አለበት ታላቁ አላህ ኢብራሂም ታላቁን ካባ እንዲገነቡ ታዘዙበት ወቅት የነበሩበት ሁኔታ እንደዚህ በማለት ያብራራል ኢብራሂምና እስማኤልም
ጌታችን ሆይ ከኛ ተቀበለን አንተ ሁሉንም ማዋቂ አንተ ነህና በሚሉበት ወቅት አስታውስ ያን ጊዜ ቤቱንም መሰረቶች ከፍ ባደረጉበት ቀርሳቸው አላህ ይወደድና ሰይድና አሊ እንዲሉ ነበር ከስራ ይልቁንም ስራ ተቀባይነት ትኩረስጡ ታላቁ አላህ እንዲህ ማለቱን አልሰማችሁም ምን አላህ የሚቀበለው እነዚያን የተጠንቃቂዎችን ብቻ ነው ጌታዬ ሆይ ከእሳት ነጻ ካደረካቸውና ስራቸውን ከተቀበልካቸው ባሪዎቻችሁ ወይም ባሪዎችህ አድርገን